አመፀኛው ክልስ ደራሲ ዳንኤል ሁክ ተራኪዎች ተስፋይ ገብረሃናና እመቤቱ ለገብርኤል አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ ዳንኤል ሁክ በተፈረደበት የሞት ፍርድ ወደ ዓለም በቃኝ ኮረደ በኋላ ያገኘው ተስፋ የህይወት ዘመኑ ህልም ነበር። ወንድሙ ሚካኤል ሁክ በቅድሚያ እንደወንድም ሊቀበለው ፈቅዷል። በመቀጠል በዘረመል ምርመራ የእውነት ወንድምነቱን ማረጋገጥ ነበረበት። ይህንም ማረጋገጠ። አባቱ ጆፕ ሁክ ግን ዳንኤልን ለመቀበል ፈጽሞ አልፈቀደም። እህት ወንድሞቹ ደግሞ ደስተኛ ሆነዋል። ይልቁን በአባታቸው ሁኔታ ግር ተሰኝተዋል። አመፀኛው ክልስ ክፍል 30ን ዛሬ ይዘን ቀርበናል። ከሶስት ወር በኋላ የደም ምርመራ ዲኤንኤ ውጤቱን የሚገልጸው የሚከተለው የወንድሜ የሚካኤል ሁክ ደብዳቤ ደረሰኝ። ውድ ወንድሜ ዳንኤል ሁክ ዲኤንኤ The secret of life. በመጨረሻ አንቆቅልሹ ተፈታ። የሁክ ቤተሰብ መሆነ ተረጋገጠ። የዲኤንኤ ውጤት 99.99% አንተ የኔ ስጋ ወንድሜ biological brother መሆነህን ይናገራል። የኔ ደም ባንተ ውስጥ አለ። መንፈሴም ባንተ አካል ውስጥ ነፍስ ዘርቶ ይንቀሳቀሳል። አባታችን ግን ይህን እውነት ክዶ ነበር። እናታችንም ነገሩን ምስጢር አድርጋብን እስካሁን ቆይታለች። ለወንድሞችህ ለእህትህና ለአባትህ የደም ምርመራውን ውጤት ነግሬያቸዋለሁ። ውጤቱን ብቻ ሳይሆን እድሜህን ሙሉ እኛን ለማግኘት ስትለፋ መኖርህንም ጭምር ነግሬያቸዋለሁ። ለምርመራው 1400 ዩሮ ብከፍልም በውጤቱ ግን በጣም ተደስቻለሁ። ሁለቱንም እጆቼን ዘርግቼ ታላቅ ወንድሜ እንኳን ወደ ቤተሰቦች መጣህ በማለት ተቀብያለሁ። በሕይወት እስካለው አረሳህም። ብዙ የመከራ ቀኖችን ለብቻ እንዳሳለፍ ካውቃለሁ። በተከታታይ የጻፍክልኝን ደብዳቤ መላልሼ ሳነባቸው ምን ያህል ቤተሰብ በማጣትና በመፈለግ ምን ያህል እንደተሰቃየህ ተረድቻለሁ። በቅርቡ ልብስና የኪስ ገንዘብ ልክልሃለሁ። ደናው ወንድምህ ሚካኤል ሁክ። ይህንን ደብዳቤ ካነበብኩ በኋላ የተሰማኝን ደስታ ለመግለጽ በጣም ይከብደኛል። ከዚህ በኋላ ይህንን የእስር ቦታ በመጠቀም በደም የራሱት የኃጢአት እጆቼ የተራበ እንዲያጎርሱ እንደኔው ልባቸው በሐዘን የተሰበሩትን ለመርዳትና ፍቅር ለመስጠት ለራሴ ቃል ገባሁ። ወፎች የመዘመሪያ ጊዜያቸው መጣ። ምሳሌ 2 ቁጥር 12 በእስር ቤት ቆይታዬ በመንፈሳዊነት ውስጥ መኖሬ በጣም ጠቀመኝ። በመንፈሳዊነት ውስጥ ስኖር በተስፋ እንድኖርና የማይቻለው እንደሚቻል ካሰብኩበት ለመድረስ በመንፈሳዊነት ጸንቼ መቆምና በመንፈሳዊነት በትዕግሥት መጠበቅ እንዳለብኝ ተምሬያለሁ። የወንድሜ የሚካኤል ሁክ ደብዳቤ የብርታቴ ምንጭ ሆነ። ከፊት ለፊቴ የሚጠብቀኝ ጊዜ ብሩህ ሆኖ ታየ። ከአንድ ወር በኋላ እጆቼን በሰንሰለት ታስሬ በፖሊስ በመታጀብ ትልቁ ፖስታ ቤት ሄጄ ወንድሜ የላከልኝን ንብረት ተቀበልኩኝ። አንድ ሙሉ ልብስ፣ 2 ክራቫቶች፣ 1 ቀይ ኮት፣ 3 ሸሚዞች፣ 2 ጂንስ ሱሪዎች፣ 2 ደርዘን ፓንቶች፣ 2 ደርዘን ካልሲዎች፣ 2 ጫማዎች፣ የጥርስ ሳሙናና 200 ዩሮ ነበር የላከልኝ። ስሜቱ ሊጎዳ ይችላል ብዬ ስለገመትኩ ለሚካኤል የሞት ፍርድ እንደ ተፈረደብኝ ልነግረው አልፈለግኩ። እንደውም ከሁለትና ከሶስት ቀጠሮ በኋላ በቅርቡ እንደምፈታ የሚገልጽ ደብዳቤ ላኩለት። በዚህ ደብዳቤ የተደሰተው ሚካኤልም የኔን ፎቶግራፍ እንድልክለት ጠየቀኝ። ስለ ኢትዮጵያም ለማወቅ አንዳንድ ጥያቄዎችን አቀረበልኝ።
ናዝሬት እናቴ ቤት የነበሩኝን ከልጅነት እስከ ዕውቀት የተነሳውትን ፎቶግራፎች በሙሉ በእናቴ አማካኝነት ላኩለት። በተለይ የሁለት ዓመት ልጅ በነበርኩበት ዘመን ከእናቴ ጎን ቆሜ የተነሳውትን ፎቶግራፍ ሚካኤል ሲመለከት አላስችል ብሎት እንዳለቀሰ ነግሮኛል። ፎቶቼንና የዲኤንኤውን ውጤት ይዞ አባታችንን ለማናገር አመች ቀን ጠበቀ። በአጋጣሚ ጁፑክ ሚካኤልን ለመጠየቅ የመኖሪያ ቤቱ ሄዶ በአካል ተገናኙ። ሚካኤል እንዳጫወተኝ ሰላምታ ከተለዋወጡ በኋላ አባባ ባለፈው የስልክ ንግግራችን ላይ የጠየቅንህን ጥያቄ አልመለስክልንም። አሁን በድጋሚ ልጠይቅ፣ ዳንኤል ልጅ ነው ወይስ አይደለም ብሎ በድጋሚ ጠየቀው። በፍጹም ልጄ ሊሆን አይችልም። ስንት ጊዜ ልንገራችሁ? እኔ አላውቀው። እናንተ ወንድማችን ነው ብላችሁ ካመናችሁ የራሳችሁ ጉዳይ ነው። እኔ ግን እዚህ ውስጥ የለውበት አለ በንዴት እየጮኸ። ሚካኤል ግን በጮቱ አልተደናገጠም። አባባ አንተ የታወክና የተከበርክ የኬሚካል ኤክስፐርት ነህ። ከሆላንድ ዩኒቨርሲቲ በማዕረግ ተመርቀሃል። ብዙ ነገር ከእኛ የበለጠ ታውቃለህ። ለመጨረሻ ጊዜ አንድ ጥያቄ ብቻ ልጠይቅ። በዲኤንኤ የምርመራ ውጤት ታምናለህ? በሚገባ አምናለሁ። ቢያንስ ይህን ውጤት ሳታዩ ለምን እንደምታብዱ አይገባኝ። የምትሉትን ሰው እንደ ፎቶግራፉን እንኳን አይታችሁታል? አለ ሚካኤል። በፍጥነት ፎቶዬን ለጁፕ አሳየው። አባቴ ግን ይህ ሰው በመልክ እኔን ሊመስል ይችላል፣ የእኔ ልጅ ግን ሊሆን በፍጹም አይችልም። ሆላንዶች ባለጸጎች ናቸው ብሎ እኛን በተለይ እኔን አስፈራርቶና አሸማቆ አዋርዶ ገንዘብ መውሰድ ፈልጎ ነው። እኔ የነጭ ዘሬን ከጥቁር ሴት የምቀላቀል ርካሽ ሰው አይደለሁ። የተከበርኩ ኩሩ ነጭ ደች ነኝ፣ አትመኑት አለ። ይህን እውነት የሚመስል ድርቅና አልቀበልም። የዲኤንኤ ምርመራው ውጤቱ ወንድሜ መሆኑን ስላረጋገጠልኝ ኢትዮጵያ ሄጄ ወንድሜ ናየዋለሁ ብሎ ለአባቱ ጁፑክ ነገር። ከዚህ ውይይት በኋላ አዲስ አበባ ኢትዮጵያ እስር ቤት መጥቶ እንደሚጠይቀኝ በደብዳቤ ቃል ገባል። ሚካኤል ወደ ኢትዮጵያ እስከሚመጣ ድረስ በተቻለኝ አቅም ፍርዴን ለማስቀነስ መጣጣር ጀመርኩ። የኢትዮጵያ ፌዴራል ከፍተኛ ፍርድ ቤት የፈረደብኝ የሞት ፍርድ በስቶብኛል። ስለዚህ በድጋሚ ጉዳዩ ታይቶልኝ ተመጣጣኝ ፍርድ እንዲሰጠኝ እጠይቃለሁ ብዬ 9 ገጽ የይግባኝ ደብዳቤ ለጠቅላይ ፍርድ ቤት ጻፍኩኝ። የፈጸምኩት ወንጀል መነሻው ምን እንደነበር፣ ዮሴፍ እንዳለን ሆን ብዬ ለመግደል እንዳልሄድኩ፣ ያም ሆኖ ጅምላ ጨራሽ የእጅ ቦምብ በመያዜና ያልታሰበ አደጋ በማድረሴ ብቻ ጥፋተኛ መሆኔን፣ እንዲሁም በፈጸምኩት ድርጊት በተለይም በዮሴፍ መሞት ከማንም የበለጠ ማዘኔንና መጸጸቴን ለጠቅላይ ፍርድ ቤት በጽሑፍ አቀረብኩኝ። የኢትዮጵያ ጠቅላይ ፍርድ ቤትም ማመልከቻዬን ተቀብሎ ቀጠሮ ሰጠኝ። የጠቅላይ ፍርድ ቤቱን ቀጠሮ በመጠባበቅ ላይ ያለሁ የሚካኤል ሁክ ደብዳቤ ደረሰኝ። ከቅርብ ጓደኛው ሄንክ ደቦር ጋር 2 ሳምንት በኋላ ወደ ኢትዮጵያ እንደሚመጡ አሳወቀኝ። እስር ቤት ከመግባቴ በፊት የተለያዩ ጓደኞች ቢኖሩኝም ኢንጂነር ተስፋዬ ደጋጋ ግን የልብ ጓደኛዬ ነበር። የ12ኛ ክፍል ትምህርቱን ሲያጠናቅቅ በጭፈራና በፍቅር ፓርቲ ድግስ ካሞቁት ጓደኞቹ መሃል አንዱ እኔ ነኝ። ግን እስር ቤት ባለመምጣቱ ቅር አልተሰኘሁም። ከሌሎች ጓደኞቼ ሁሉ ቁም ነገረኛ ነው ብዬ ስላሰብኩኝ ይህንን ደብዳቤ ጻፍኩለት። ውድ ጓደኛዬ ተስፋዬ ደጋጋ፣ በሰው ላይ ጉዳት እንዳደርስ መሣሪያ አልገዛህልኝ።
ሰው እንድገድል አልመከርከኝ። በኔ ስተት ተናደህብኝ ይሆናል። መታሰሪንም ላታውቅና ላትሰማት ይችላል። በዚህ ደብዳቤ ማስቸግር ነገር ከልጅነቴ ጀምሮ ስፈልግና ሳፈላልግ የነበረውን ቤተሰቤን የተበዳይ ቤተሰቦች ጉዳት እንዳያደርሱብኝ ከአዲስ አበባ አየር መንገድ እንድትቀበልልኝ በልጅነት ጓደኝነት ስሜትና ፍቅር እጠይቃለሁ የሚል ነበር። አዲስ አበባ እስር ቤት ውስጥ የቄራ ሰፈር ነዋሪ የሆኑ እስረኞች ሲጫወቱና ሲያወሩ የሰማሁት ገብረመድን ጸጋዬን እንደሚወዱትና እሱም አንዳንድ የቄራ ሰፈር ልጆች በቀላል ወንጀል ሲታሰሩ ተሯሩጦ በዋስ እያስፈታ ሥራ እንደሚሰጣቸው ስሰማ ለዚህ በአይን ለማላቀው በቅጽል ስም ማቲያስ ብለው ለሚጠሩት የአዲስ አበባ የቄራ ሰፈር ልጅ ደብዳቤ ጻፍኩለት። ውድ ማቲያስ፣ እኔ ዳንኤል ሁክ እባላለሁ። አዲስ አበባ ቤተሰብ የለኝም። የናዝሬት ነዋሪ ነኝ። ከሆላንድ አገር ቤተሰቦቼን ተጻጽፌ አግኝቻለሁ። ከሁለት ሳምንት በኋላ ኢትዮጵያ ይመጣሉ። እባክን ማቲያስ፣ ልክ እንደ አንዱ የቄራ ልጅ ቁጠረኝና እርዳኝ። ወንድሞቼ እዚህ ሲመጡ ችግር እንዳይገጥማቸው አብራቸው እንድትሆንልኝ እጠይቃለሁ የሚል አጭር ደብዳቤ በሰው ላኩለት። ከሁለት ቀን በኋላ ቅዳሜ ጠዋት ገብረመድን ጸጋዬ ከሁለት ወንድሞቹና ከአራት ጓደኞቹ ጋር ሰባት ሆኖ መጡ። አንድ ሙሉ የዶሮ አሮስቶ ይዞልኝ መጣ። እንኳን ደስ አለ አለኝ። ገብረመድን ጸጋዬን ሳየው ማመን አቃተኝ። በጣም አመሰግናለሁ አልኩና ጨበጥኩት። ወንድሜና ጓደኛው አዲስ አበባ የሚገቡበትን ቀንና ሰዓት ነገርኩት። ለአንድ ሰዓት ያህል የልባችንን ተጫዋወት። ወንድሜ እዚህ እስር ቤት ሲመጣ ባዶ እጄን እንዳልቀበለው አንድ ቀን ቀደም ብሎ አበባ ገዝቶ እንዲልክልኝ ነገርኩት። ሁሉንም ነገር ለእኔ ተወው፣ አንተ ብቻ እንኳን ለዚያ በቃ አለኝና 50 ብር ሰጥቶኝ ተሰነባበት። በማግስቱ እሁድ ቀን ኢንጂነር ተስፋዬ ደጋጋ ጠይቀውኝ የማያውቁ የናዝሬት ጓደኞችን በሙሉ ሰብስቦ ይዟቸው መጣ። ሁሉም ታስሬ ስላልጠየቁኝ ተሸማቀዋል። በተቻለኝ መጠን ነፃ እንዲሆኑና እንዳልተቀየምኳቸው ላስረዳቸው ሞከርኩ። እስከ ዛሬ አልጠየቅንህም፣ አሁን ግን በጣም ልንተባበርህ እንፈልጋለን አለኝ ኢንጂነር ተስፋዬ። እኔም የምፈልገው ይህንኑ በመሆኑ በጣም ደስ ብሎኝ ወንድሜ ሚካኤል አዲስ አበባ የሚገባበትን ቀንና ሰዓት ነግሬያቸው እንዲቀበሉት ነገርኳቸው። ወንድሜ ሚካኤልና ጓደኛው ሄንክ ደቦር አዲስ አበባ ሲደርሱ የተቀበሏቸው 12 ሰዎች በሶስት ማርቼዲስና በአንድ BMW መኪና ነበር። በአራት መኪና ሙሉ ሰው ታጅበው አዲስ አበባ ሜሪዲያን ሆቴል ቦሌ አልጋ እንዲይዙና ረፍት እንዲያደርጉ እንክብካቤ ተጀመረ። በነጋታው ትንሽ መዝናናትና ኢትዮጵያን መጎብኘት አለባቸው ብለው ሶደሬንና አዲስ አበባን አስጎበኙአቸው። በሶስተኛው ቀን የአዲስ አበባ እስር ቤት ኮማንደር ቢሮ ድረስ ይዘዋቸው ገቡ። ኢንጂነር ተስፋዬ ደጋጋ ለእስር ቤቱ አዛዥ ኮማንደር ማስረዳት ቀጠለ። ዳንኤል ሁክ የሚባል የሕግ እስረኛ እዚህ እስር ቤት ውስጥ እየኖረ በተለያየ ቤተ ክርስቲያንና ቀይ መስቀል ደብዳቤ ተጻጽፎ ወንድሞቹንና ቤተሰቦቹን አገኘ። እኛንም አገር የማያውቁትን ቤተሰቦቹን እንድንረዳቸው ጠየቀን። እነዚህን ባህር አቋርጦ የመጡትን የውጭ ዜጎች እርሶ አነጋግረው የሚችሉትን ትብብር እንዲያደርጉላቸውና ወንድማቸውን እንዲያገናኙ መልካም ፈቃዶ ልንጠይቆ ነው የመጣ ነው ጌታዬ ብሎ ጠየቀ። የእስር ቤቱ አዛዥ ወዲያውኑ ስልክ ደውሎ 200 አለቃዎችን ጠራ።
እነዚህ ሁለት የውጭ ሀገር ዜጎች እንዳይጉላሉ ቤተሰባቸውን የመጠየቅ መብት አላቸው። በመጡበት ቀን እየገቡ ወንድማቸውን ይጠይቁ የሚል ቀጭን ትዕዛዝ እነ ሚካኤል ፊት ለፊት ሰጠ። ማታ ተቆጥረን ልንገባ ስንል ሁለቱ መቶ አለቃዎች ጠሩኝና፣ ዳንኤሉክ ነገ ጠዋት ገላህን ታጠብና ጢምን ተላጭተህ ተጠባበቅ። ትልቅ እንግዳ ይመጣል። ይህን አበባ ያዝ፣ እንግዳውን መቀበያ ነው። እንኳን ደስ አለ ብለው ሰጡኝ። አመስግኜ ተቀበልኩኝ። አበባውን ገብረ መድን ነበር የላከልኝ። እንቅልፍ በዓይኔ ሳይዞር ነጋ። በሕይወቴ እንደዚያን ዕለት ረጅም ሌሊት አሳልፌ አላውቅም። መተኛት፣ መቀመጥ፣ ማንበብ፣ መጸለይ፣ ምግብ መብላት ፈጽሞ አቃተኝ። በጠዋት ተነስቼ መተጣጠብና ጺሜን መላጨት ጀመርኩ። ከጠዋቱ ሁለት ሰዓት ተኩል ሲሆን ሁለት ፖሊሶች ዳንኤሉ ዳንኤሉ እያሉ ተጣሩ። በዚህ ጊዜ ዓለም በቃኝ የነበረው የሞት ፍርደኛው በሙሉ በደስታ በመጮህና በማጨብጨብ ቤቱን አደመቁት። ሙሉ ልብሴንና ከረባቴን በጥቁር ጫማ አድርጌ ሁለቱን እቅፍ አበባ በሁለት እጆቼ ይዤ በልዩ ሁኔታ የተዘጋጁት ፖሊሶች አጅበውኝ ከዓለም በቃኝ ስወጣ ፉጨቱና ጭብጨባው ቀለጠ። የሰርግ ዘፈን የለም እንጂ ሁኔታው ልክ ወንድ ሙሽራ በሽማግሌዎች ተመርቆ ከቤቱ ሲወጣ ነበር የሚመስለው። ዳራይ ስገባ 14 ሰዎች ብድግ ብለው ተቀበሉ። ተሰብስበው ከሚጠብቁኝ ሰዎች መሃል አይኖቼ ሁለት ፈረንጆች ላይ አረፉ፣ ሚካኤልና ሄንክ ደቦር ላይ። ሚካኤልን በፎቶግራፍ ስላየሁት በአካል ሳየው ለመለየት አልተቸገርኩም። በፍጥነት ወደ እሱ በመቅረብ በእጄ ያለውን እቅፍ አበባ ሰጠሁትና አቀፍኩት። ከሁለት ደቂቃ በላይ እንደ ተቃቀፍን ቆየን። ሁሉም ፈዘው በአድናቆትና በግርምት ያዩናል። በመቀጠል በፎቶግራፍ ባላየውም የወንድሜ ጓደኛ ሄንክ ደቦር መሆኑን ለመገመት ቀላል በመሆኑ ሁለተኛውን እቅፍ አበባ ሰጠሁትና የሞቀ ሰላምታ ተለዋወጥ። አብረዋቸው የመጡትን ጓደኞቼንም ሰላም ብያቸው ሁላችንም አረፍ እንድንል ጋበዝኳቸው። በፎቶግራፍ እንዳየኸኝ ወይስ በእስር ቤት ህይወት ትንሽ ተጎሳቁያለሁ? አልኩት ሚካኤልን በእንግሊዝኛ። በፎቶግራፍ ያየሁትን ዳንኤልን ነው ያገኘሁት። ጥሩ እንግሊዝኛ ነው የምትናገረው። በጣም ደስ ብሎኛል አለኝ። ወደዚህ ያልመጡት ወንድሞቼና እህቶቼ ጄራርድ፣ አሌክሳንደር እና ዶሪን እንዲሁም የእሱም ቤተሰቦች የጠበቀ ሰላምታ እንደላኩልኝ አጫወተኝ። ገብረ መድህን ጸጋይና ኢንጂነር ተስፋዬ ደጋጋ ጸጥ ብለው ያዳምጣሉ። ሄንክ ደቦርም ራሱን አስተዋወቀኝና እኔን በማየቱ ደስተኛ መሆኑን ገለጸልኝ። ወንድሜ ሚካኤል፣ ላሳየኸኝ እውነተኛ ፍቅር፣ ለወንድምህ ብለህ ለከፈልከው መሥዋዕትነትና ላደረክልኝ እርዳታ በጣም አመሰግናለሁ። በጣም ደስ ብሎኛል። ከልጅነት ዕድሜ አንስቶ ማንነቴን፣ ቤተሰቤን፣ በተለይ ደግሞ የአባቴን ፎቶ አይቼ በሞትኩኝ እያልኩ ስደክም ነበር። አንተ ወንድሜ ሁሉን ሕልምና እንቆቅልሽ ፈታህልኝ። የአባቴንም ፎቶ አየሁኝ። በዚህ ደግሞ ማመን ከሚያቅት በላይ ደስተኛ ነኝ። ከአሁን በኋላ ሕይወት ለእኔ ትልቅ ትርጉም አላት። የፈለግኩትን እንዳገኝ ስለረዳኸኝ ከልቤ አመሰግንሃለሁ። ሁለታችሁን እዚህ እስር ቤት ውስጥ ሳይ አገሬን፣ የአባቴን አገር ሆላንድን ያየሁ ይመሰለኝ። አንተን ሳይ አባቴ ጁፖክ ምን እንደሚመስል መገመት ቀላል ነው።
አሁን በአካል አብሮኝ ያለ ይመስለኛል። አልኩና ይቅርታ አድርጉልኝ ብዬ ወንድሜን ፍቃድ ጠየቅኩኝና በአማርኛ ቋንቋ ሁለት ደቂቃ ከኢትዮጵያን ጓደኞች ጋር መነጋገር ፈልጋለሁ አልኩኝ። ፊቴን ወደ ገብረ መድን ጸጋይና የቀሩት ጓደኞች ያዙሬ አንድ ነገር የምለምናችሁና የምጠይቃችሁ ኢትዮጵያን ለቀው እስከሄዱ ድረስ ካጠገባቸው አትለዩ። ዋናው እርዳታና ትብብራችሁ ካሁን በኋላ ያለው ሥራ ነው። እናንተ ለነሱ የምታደርጉት መስተንግዶና ትብብር መጨረሻ ለኔ ተዘዋዝሮ ይደርሰኛል። በእናንተ ከበራለሁ። ብዙ እርዳታም አገኛለሁ። ስለዚህ በንቃት በቅልጥፍና ተከታተሏቸው። አሁን ግን የሞት ፍርዴን ልነግራቸው ነው። እናንተ ደንግጣችሁ አታስደንግጧቸው። እነሱ ሲደነግጡ ብቻ ለማረጋጋት ተዘጋጁ ብዬ አስጠንቅቄ በእንግሊዘኛ ቋንቋ ወዲያውኑ በጭንቅላቴ ያዘጋጀሁትን ሐሳብ ለወንድሜ እንዲህ አልኩት። ሚካኤል ሄንክ ደቦር ኢትዮጵያ ውስጥ ጸሎት መጸለይ ስለምንወድ ሁላችንም እንቁምና በተረጋጋ መንፈስ እንጸልይ። እኔ መጀመሪያ በእንግሊዘኛ ጸልያለሁ፣ እናንተ በሀገራችሁ ቋንቋ በደች ጸልዩ ብዬ ሁሉም እንዲቆሙ ካደረግኩኝ በኋላ በእንግሊዘኛ መጸለይ ጀመርኩ። One, the truth of you is nowhere to go, nothing to do, let go. There are things I need to say, things that mean so much to me. If my words do not make me clear, will you help me to be free? Try to listen through my words. One, the truth of you is nowhere to go, nothing to do, let go. ይህንን ስጨርስ ኢንጂነር ተስፋዬ ደጋጋ፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ የሚለውን ጸሎት ከጨረሰ በኋላ ቅድስት ድንግል ማርያም ሆይ የሚለውን የኦርቶዶክስ ጸሎት ጸለየና ቁጭ አለ። ጸሎቱ እንዳለቀ ወዲያውኑ የሞት ፍርደኛ መሆኔን በእንግሊዘኛ ቋንቋ ተናገርኩኝ። ሚካኤል የተናገርኩት ግልጽ ስላልሆነለት ሦስት ጊዜ ጠየቀኝ። መጨረሻ ሲገባውና ሲረዳ ነጭ የነበረው ፊቱ በቅጽበት ተቀያይሮ ቲማቲም መሰለ። ከንፈሩ ደረቀ። የሚካኤል እንባ በጉንጮቹ ላይ ሲፈስ አይቶ ሄንክ ደቦር ከወንበሩ ተነስቶ ቆመ። ለሦስት ደቂቃ ጸጥታ ሰፈነ። የቀሩት ጓደኞቼ የሚካኤልን ፊት እያዩ ድንጋጤ ውስጥ መሆናቸውን በሰውነት እንቅስቃሴያቸውና በሐዘኔታቸው ያስታውቃሉ። ሚካኤል እንባውን መቆጣጠር አልቻለም። ዙሪያውን ያያል። መቀመጥ ስላልቻለ ከወዲያ ወዲህ መንቀሳቀስ ጀመረ። በድንጋጤ መናገር ስላልቻለ ገብረ መድን ጸጋይና ተስፋዬ ደጋጋ ደግፈው ከሄንክ ጋር ይዘውት ከእስር ቤት ወጡ። አመፀኛው ክልስ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤቱ ለገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ። አመፀኛው ክልስ ክፍል 30 የሰማችሁትን መስሎ ተጠናቋል። 31ኛውን ክፍል በነገው ለት ይዘን እንቀርባለን።